ሰላም ጤና ይስጥልን። ጤና-ፒዲያ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ዛሬ ላይ በብዙ ማስተርን ለመውሰድ ለሚፈልጉ የሚሆን አንድ ኤግዛም ፕሪፓሬሽን ይዘን ቀርበናል። ገቨርንመንታል አድሚሽን ቴስት ለሚወስዱ ማስተራቸውን ለማስቀጠል ለሚፈልጉ ኤምኤስ መውሰድ ለሚፈልጉ ተማሪዎች ማለት እንችላለን። ይህንን ገቨርንመንት አድሚሽን ቴስት ሁሉም ሰው መውሰድ አለበት። ጋት ኤግዛም እሱ ላይ ቤዝድ የሆነ ፕሪፓሬሽን ይዘን ቀርበናል። ለሁሉም ሰው ጠቃሚ እንደሚሆን በእርግጠኝነት ነው የምነግራችሁ። ይህንን ቪዲዮ ላይክ በማድረግ ጀምሩት። እንዲሁም ደግሞ ማስተር ወደፊት ወስዳለሁ ብሎ ለነገራችሁ ጓደኞቻችሁ፣ ቤተሰቦቻችሁ ሁሉ ሼር አድርጉት። ለለውኛ መተን ታብታብ አድርጎ እንበል ታዲያ አንልም። እኛ እንግዲህ ጥሩ ነገሮች እናመጣለን ወደ እናንተ ማለት ነው። ግን አሁንም በድጋሚችን ላይክ ያርጉ። ምንም አይቆጥርም እኮ ይኖራል፣ የሚኖር ህይወት ነው። ይኖራል። ላይክ በማድረግ ይኖራል። ስለዚህ ላይክ ያርጉ፣ ሼር ያርጉ። ይመቻችሁ። የመጀመሪያውን ፓርት እንጀምራለን። ገቨርንመንት አድሚሽን ቴስት ፕሪፓሬሽን ፓርት 1 ኤግዛም በአብዛኛው ምን ያካትታል? ላንጉጅ ፓርት አለው። እንግሊሽ ፕሮፊሸንሲ ቴስት ኤግዛማይን ያደርጋል። ፕላስ ደግሞ ማቴማቲካል አይኪው ቴስት ይኖረዋል። ማቴማቲካል የሆኑ ጥያቄዎች ይኖሩታል። ሰው በዚህ ኔክስት 3 or 4 parts we will see the English part which is really supportive for the preparation of government admission test. እዚህ ላይ ያው በምንሰራበት ሰዓት እያንዳንዱን ቪው ለማድረግ እሞክራለሁ። ነገር ግን ሜይንሊ ማወቅ የሚገባን ነገር ምንድን ነው? እንግሊዘኛው ላይ ላንጉጅ ስኪል፣ ግራመር በጣም ኢምፖርታንት ነው። ኢፍ ኢዝ ኒድድ ግራመር ፓርትስ በዚህ ኤግዛም ላይ ቤዝድ ሆነው ብቻ ይዘጋጅልን ምናምን የምትሉ ኮመንት ማለት ትችላላችሁ። ለማዘጋጀት እኔ አይከብደኝም። ምንድነው በአብዛኛው እነዚህ ኤግዛሞች አይኪው ነው ሜዥር የሚያደርጉት። በቃ ምን አይነት ስትራቴጂ ይከተላሉ፣ ምን አይነት ፕሮብለም ሶልቪንግ ሜካኒዝም አላቸው ነው። the question is all about it። ምን አይነት ፕሮብለም ቢቀርብላቸው እንዴት አድርገው ሶልቭ ያደርጋሉ ነው። እዚህ ጋር እንግሊዘኛ መሆኑ ነው ደግሞ ላንጉጅ የሆነ ብላክ ስፔስ መሆኑን አትዩት። it does have what the main issue is how those students, those MS candidates will solve the problem that will be raised in their day-to-day activities። በእለት ተእለት ህይወታቸው የሚገጥማቸውን ለምሳሌ ነርስ ቢሆን በዛ በነርሲንግ ወይዶና ነርስ ይሆናል መጀመሪያ ላይ ቤስ ላይ፣ ከዛ ሲቀጥል ማስተር ላይ አንድ ዲፓርትመንት ይዞ ነው የሚሄደው። ሰው በዛ ኢሹ ላይ ራይዝድ የሚደረጉ ጥያቄዎች እንዴት ይመልሳል ነው። the question is not about this blank space። የትኛው ላንጉጅ ፕሮፊሸንሲ ቴስት የሚጠይቃቸው ይህንን ነው። ለምሳሌ የመጀመሪያውን ጥያቄ እናይ። viruses are invisible through the blank microscope, but we know that they are there because we can see the blank they cause. Look, viruses are invisible through the blank microscope, but we know that they are there because we can see the blank they cause. Now, in these two blank spaces, we have to fulfill them with respective consequently. በደንብ አድርገን መሙላት አለብን። እያንዳንዱን እዚህ ጋር ምርጫዎችን በደንብ ኢቫሉዌት ማድረግ አለብን። ለምሳሌ ኤን ምርጫ እናስገባው። ኤን ምርጫ ቺፕ መጀመሪያው ብላንክ ስፔስ ላይ ዳሜጅ ኔክስት ብላንክ ስፔስ ላይ እናስገባ። is that okay to say cheap microscope?
absolutely not. ቺፕ ማይክሮስኮፕ አይባልም። ሶ ኤን በመጀመሪያው ምርጫ ብቻ ምን እንለዋለን? እናልፈዋለን ማለት ነው። ኔክስት is that okay to say elementary microscope? elementary microscope ይባላል? አይባልም። is not sound good. ድምጸቱ ራሱ ደስ አይልም። is that okay to say simple microscope? Of course we can say simple microscope. Okay, if we say simple microscope, ቀላል ማይክሮስኮፕ ማለት ከቻል, is that okay to say the danger they cause? Virus they don't cause danger, but what they cause? They cause disruption, damage, not danger. Good. So መጨረሻ ላይ ያለውን ዲ ላይ ያለው ምርጫ ብታዩ ordinary microscope means simple microscope. Viruses are not visible through that simple or ordinary microscope. But we know that they are there because we can see the havoc, the destruction, the damage they cause. Havoc means destruction, damage. So ይሄ ጥያቄ ምን ሜጀር ያደርጋል? አንደኛ how you organized, እንዴት ኦርጋናይዝድ ሆናችኋል መጀመሪያ ጥያቄውን ለመመለስ። ሁለተኛ ቼን እንዴት ትፈጥራላችሁ? ወርድ ቱ ወርድ ማመሳሰል አለባችሁ። ክሎዝ ስትፈጥሩ ክሎዝ አለ፣ ፍሬዝ አለ፣ ክሎዝ አለ። እነዚህ ሴንቴንስ ለመሆን እነዚህ ሁለቱ ነገሮች መጣመር አለባቸው። ዲፔንዳንት ኢንዲፔንዳንት ሆነው መጣመር አለባቸው። ሶ እንዴት አድርጋችሁ ቼን ታደርጋላችሁ? how you organized፣ ምን አይነት ኦርጋናይዜሽን አላችሁ? ማይንድ ሴታችሁ ምንድን ነው ሜዥር የሚያደርግ? ሉክ ቺፕ ዳሜጅ፣ ቺፕ ማይክሮስኮፕ አይባልም። ሶ ከቲት ለፈው። ኔክስት ኤሌመንተሪ ሃርም፣ ኤሌመንተሪ አይባልም። ዳሜጅ አሁን ይሆናል ለዚህ መልስ ኤ ላይ ብንል። ሃርም ሰማው ለፈው፣ ሳውንድ ኖት ሳውንድ ጉድ። ኤሌመንተሪ ማይክሮስኮፕ አይባልም። ሲምፕል ማይክሮስኮፕ ኦፍ ኮርስ ዊ ካን ሴይ። ዳንጀር ግን አንልም። ለቫይረስ ዳሜጅ ዲስትራክሽን ምናምን ነው እንጂ የምንለው ዳንጀር አን ዳንጀር የምንለው የሆነ ፓወርፉል ለሆነ ነገር ነው። ጉድ ኦርዲናሪ ማይክሮስኮፕ ዊ ካን ሴይ ሃቮክ ሚንስ ዲስትራክሽን ዳሜጅ ምናምን ሌሎች ቀውሶች ማለት ነው። ሶ በዚህ መልኩ ማየት ይገባናል ማለት ነው። ቺፕ ዳሜጅ ቺፕ ማይክሮስኮፕ አይባልም፣ አይሄድም። ኤሌመንተሪ ማይክሮስኮፕ አጌን አያስሄድም። ሲምፕል ዳንጀር የሚለው ማች አያደርግም። ኤፌክት ኦፍ ቫይረስ ዲስትራክሽን ነው እንጂ ዳንጀር ዳሜጅ እንጂ ዳንጀር አይደለም። ዳንጀር ማለት ገና እያስፈራ ያለ ነገር ነው። ኦርዲነሪ ስንል ዛት ኢዝ ኢት ፊትስ። ቀላል ማይክሮስኮፕ ስንል ኦርዲነሪ ማይክሮስኮፕ ማለታችን ነው። ኤንድ ሃቮክ ስንል ደግሞ ዲስትራክሽን፣ ዋይድ ስፕሪድ ሆነ ዲስራፕሽን፣ ዲስትራክሽን ኦፍ ቫይረስ። ሶ ቫይረስ ጎዝ ኮዝ ዲስትራክሽን ኖት ዳንጀር። ስለዚህ በዚህ መልኩ ቼንድ ማድረግ እንችላለን ማለት ጉድ። ይህን ዴቨሎፕ ለማድረግ ይህን ስኪል ምን ነገርኳችሁ? እናንተ እንደ ሴትአፕ ሆናችኋል ጥያቄውን ለመለስ። ኢንግሊሽ ፓርት ኢንጋት 100 ታመጣላችሁ ምን ከሆናችሁ? ኦርጋናይዝድ ከሆናችሁ። ኦርጋናይዝድ ከሆናችሁ ዳት ሚንስ መጀመሪያ ጥያቄውን መፍራት ወር ይከብዳል ምናምን ነገር ሳይሆን እንዴት ወርድ ቱ ወርድ ሴንቴንስስ ብላንክ ስፔሱ ቀጣይና ብላንክ ስፔሱ ፕሪሲዲንግ እና መጀመሪያ ላይና መጨረሻ ላይ ከብላንክ ስፔሱ ከክፍት ቦታው ቀጥሎ ያለው ወርድ ምን ያመለክታል፣ ወደ ኋላ ያለውስ እንዴት ቼን እፈጥራለሁ የሚለውን ነገር ማወቅ አለባችሁ ማለት ነው። ሉክ አሁን ይሄንኛው ጥያቄ እንመልከት። So the sea was coming after me as high as a great hill, and
blank as a blank enemy. Look, በእርጋታ ካየነው ጥያቄ the sea was coming after me as high as a great hill and blank as an enemy. Furious, charging, dreadful, advancing, terrible, charging, angry, attacking. Look out. The sea was coming after me as high as a great hill. This sentence is part of some story. የሆነ ስቶሪ ፓርት ነው። ለምሳሌ ሰውየው እየዋኘ ሊሆን ይችላል። በባህር ውስጥ እየዋኘ ባህሩ የሆነ ሞልቶ ከኋላው ሲከተለው ፍርሃቱን የገለጸ ሊሆን ይችላል። ምን አለ? The sea was coming after me as high as great hill. እንደ ተራራ ሆኖ እያለ ነው እየመጣብኝ ነው። and blank as a blank enemy. አሁን እዚህ ጋር የተናደደ የሆነ የሚያስፈራ ነገር መግለጽ አለብን። furious በጣም የተበሳጨ የተናደደ የሆነ የሚያስፈራ ነገር ማለት ነው። furious ማለት furious as a charging enemy. charging ማለት አታክ ሊያደርግ እየመጣ ያለ ኤኒሚ እንደማለት ነው። አታክ ሊያደርግ መሳሪያ ይዞ ሊሆን ይችላል። የተለያዩ ነገሮችን ይዞ አታክ ሊያደርግ እንደመጣ ጠላት ኤኒሚ furious ተናዶ እንደማለት ነው። መልሳችን ኤ ይሆናል። furious charging. furious መጀመሪያ as high as a great hill ብሎናል። እንደ ተራራ ሆኖ እንደ ተናደደና እንደሚያባርር ጠላት ሆኖ የመጣብኝ ነው ሲ ያለ ነው። ጉድ ሌሎች እንዴት እንደማይሆኑ እንዴ dreadful advancing. dreadful ለባህር ለሆነ ነገር አንጠቀመውም እንጂ ይቻላል። advancing ስንል ግን advancing ማለት የሆነ ወረረ እንደማለት ነው እንጂ አታክ አረገ ምን ማለት እንደማለት አይደለም። advancing ማለት መስፋፋትን እየተስፋፋ እንዳለ ነው። it is no furious. terrible charging. terrible የሚለው somehow low ነው። ከማን አንፃር? furious ከሚለው አንፃር ማለት ነው። furious በጣም ኃይል የሆነ furious charging ባይኖር terrible charging መሆን ይችላል። well that is angry attacking. angry attacking ወረደ ጥንካሬው ወረደ። furious የሚባለው the most angry condition ከፍ ያለ የንደት ኮንዲሽን furious ይባላል። charging ማለት ደግሞ ያው ማባረር ጠላት ያው ያባራ ለዛ እንገልጸዋለን ማለት ነው። good በዚህ መልኩ ማየት ይገባል። ሁለቱን የተሰጡትን ምርጫዎች እንዴት አድርገን ነው የምናዛምዳቸው የሚል ፖይንት ቪው ማድረግ አለብን። to solve any GAT English part questions you have to set up yourself as organized as a good condition. በደንብ ኦርጋናይዝድ መሆን አለብን። ጥያቄው ምናምን ይከብዳል ምናምን ነው አይከብድም። the point is እንዴት አድርገን ፓራራል ማድረግ እንችላለን ምርጫዎችን ወርዶችን እና ሴንቴንሱን በምን አይነት መልኩ ተረድተናል የሚለው ነው ማለት ነው። that is it. the next question, although it is publicity has been blank, comma, the film itself is intelligent, comma, well acted, handsomely produced and altogether blank, full stop. Although its publicity has been blank, comma, the film itself is intelligent, comma, well acted, comma, handsomely produced and altogether blank, full stop.
although its publicity has been look negativity አለ እዚህ ጋር ከዛ ከኮማ በኋላ ያለውን ስቴት the film itself is intelligent well acted handsomely produced and all together so ምን አለ ማለት ነው ተቃራኒ አይዲያ ነው የሚገባው ማለት ነው መጀመሪያው አይዲያ ላይ ኔጌቲቭ ይገባል ቀጣይ ላይ ፖዚቲቭ ይሆናል right so ማየት አለብን ኔጌቲቭ የሆኑ ወርዶች መጀመሪያው ሴንቴንስ ላይ ኔጌቲቭ የሆነ ወርድ እናስገባለን ሁለተኛው ላይ ደግሞ ሌላ ነገር እናስገባለን ፖዚቲቭ የሆነ ማለት so አሁን ተመልከት የመጀመሪያው ነው tasteless respectable although its publicity has been tasteless negative comma the film itself is intelligent well acted handsomely produced and altogether respectable it fits right የመጀመሪያው ኔጌቲቭ ነው although its publicity has been ምንም እንኳ ሰው ፐብሊሲቲ የሆነ እና የመታወቅ አቅሙ ብዙም ያልተቀመሰ ቢሆንም ደስ የማይል ቢሆንም ፊልሙ በደንብ ተሰርቷል ኦል ቱጌዘር የተከበረ ፊልም ደስ የሚል ፊልም ተሰርቷል ምንም እንኳ ዌል ናውን ባይሆንም እያለ ነው አለቀ ኦልዞ ሚንስ ምንም እንኳ አይደል በአማርኛው ዳይሬክትሊ ስንፈታው ኦልዞ ሚንስ ምንም እንኳን ስለዚህ አሁን እስካሁን የሰራናቸው ሁለቱ ጋር ፖዚቲቭ ነበር ናው ኔጌቲቭ ፖዚቲቭ የመጀመሪያው ሴንቴንስ ላይ ምን ሆነ ኔጌቲቭ ሆነ ኔክስት ላይ ፖዚቲቭ ሶ remember you have to be organized at all time in your English part of GAT exam so its publicity has been tasteless comma the film itself is intelligent well acted handsomely produced and altogether respectable that is it ሌሎችን እናስገባለን ምስል ኤክስተንሲቭ ሞዴሬት ደሴም ናቸው አይሆንም ማለት ኔጌቲቭ እና ፖዚቲቭ ማለት ሶፊስቲኬትድ ሞዴሬት ኖ ሪስኪው ክሩድ እዚህ ጋር እያወራ ያለ ኢንቴሊጀንት ዌል አክትድ ሃንድሰምሊ ፕሮዲውስድ ኤንድ ኦል ቱጌዘር ብሎ ክሩድ አይልም ኢምፖሲብል ፖዚቲቭ ኔጌቲቭ አይሆን ሶ the answer is A tasteless respectable ሌላ ጥያቄ እንሂድ it takes blank character to blank the extremities of the Arctic region so target it takes blank character to blank the extremities of the Arctic region again here last testage ሁሎችንም እናያቸው unflammable ማለት የተረጋጋ እንደማለት ነው ባጭሩ unflammable ፍላፕ የሚያደርግ ነገር ምንድነው ፍሌም ይቅርታ ፍላፓብል ማለት ነው ፍላፕ የሚያደርግ ማለት የሆነ የሚንሸራተት እንደማለት ነው አንፍላፕ ካልንስ የተረጋጋ እንደማለት ነው so it takes an unflappable character to sustain the extremities of Arctic region sustain ማለት መቋቋም ማለት ነው Arctic region we know so ይሄንኛው ኤ ላይ ያለው ምርጫ ፊት ያደርጋል next እንሂድ it takes a dictatorial character to break
አይገናኝም። ወር ዲክታቶሪያል ፎር ሳም ሌጋል ኮንዲሽን ነው የምናስቀምጠው። ዲክታቶሪያል የሌጋሊቲ ምናምን ኬዝ ላይ ዲክታተርሽፕ ምናምን እያሉ ማለት ነው። ዲክታቶሪያል ካራክተር ምኑን አርክቲክ ሪጅን ነው ዲክታቶሪያል የምትሆንበት ፖሲብል አይሆን እንለፈው። it takes a Spartan character to negotiate the extremities of Arctic region። ይህም ንግግር ላይ ቤዝድ ያደረገ ነገር ነው። አርክቲክ ሪጅን ላይ ንግግር የለም፣ ራስህን ነው እንጂ ሰስቴን የምታደርገው። an inimitable resist ይህም አይሄድም። ስለዚህ መልሳችን ምን ይሆናል? an unflappable sustain ይሆናል ማለት ነው። unflappable means ካልም መሆን ነው፣ ቀዝቀዝ ማለት የተረጋጋ መሆን ማለት ያው ሰስቴን ዊዝስታንድ የሚለው ነው ማለት ሶ በዚህ መልኩ ሶልቭ ማድረግ እንችላለን ጥያቄዎችን። ኔክስት ላይ as a journalist who works to overturn erroneous convictions, Griffin Nicholson was opposed to the court ruling dash appeals for inmates who might be dash. ሶ ይሄንንም በዛው ቅድም ሶልቭ አረግንበት መልኩ ፓራራሊ ስትሰሩ የምታገኙት ይሆናል ማለት ነው። ሰው ሁለተኛው ምርጫ ነው ከርቢንግ ኤግዞነሬትድ። ከርቢንግ ኤግዞነሬትድ ከርቢንግ ስንል ሊሚት እንደማለት ነው። ያው እዚህ ጋር ስናየው as a journalist who works to overturn erroneous convictions, Griffin Nicholson was opposed to the court ruling curbing limiting appeals for inmate who might be exonerated innocent ለሆኑት ረዳት ይሆናል ማለት ነው። ሰውዬ በዛ መልኩ ኦርጋናይዝድ ሆናችሁ ሶልቭ ማድረግ ትችላላችሁ። this one is just unique። ይሄኛው ደግሞ ለየት ያለ ጥያቄ ነው። አንድ ዳሽ ሙላ ያለ ብቻ ያለው their conversation was unsettling for the gravity of their topic contrasted so oddly with the blank of their tone. Their conversation was unsettling for the gravity of their topic contrasted so oddly with the blank of their tones. Each definition and uniqueness being different, rapidity speaking fast, lightness and a casual tone contrast with a serious topic, precision being exact. So ከዚህ ውስጥ አሁን ስናየው ምንድን ነው የሚለው the conversation was unsettling for the gravity of their topic contrasted so oddly with a blank of their tone, that is lightens ኮንትራስት እያደረጉ ስለሆነ ላይተንስ ማለት ኮንትራዲክሽን መቃረን ማለት ነው። ጠበቅ ባለ ሁኔታ መቃረን ስንችል ላይተንስ እንላለን። that is it። ሶ በዚህ ፓርት እነዚህን ጥያቄዎች አይተናል። ኔክስት ላይ በቀጣይ እንደዚሁም በላንጉጅ ፓርት እንገናኛለን። እንግዲህ ያው ቻናሉን ላይክ አድርጉት፣ ለጓደኞቻችሁ ሼር አድርጉላቸው። ፈተና የፈተኑ ልጆች ሼር አድርጉላቸው። it's very important for MS students, professionals, very important። ብዙ ዲክሽነሪዎችን አውጥቶ ማንበብ ምናምን it takes time፣ ጊዜ ይወስዳል። ሰው እዚህ ጋር ቪዲዮዋን በ10-20 ደቂቃ ማየት ዳዝ ሃቭ ኤ ቫሊዩ። ምንድን ነው ቫሊዩ? ይሄ ጥያቄ ደግሞ ላይደገም ይችላል። the point is how can you solve any questions related to this
that is it. So like አድርጉት ቪዲዮውን። it doesn't cost anything. ምንም ኮስት አያደርግም፣ ገንዘብ አያስከፍልም። ላይክ ብታደርጉት just a one tap, nothing else. so ላይክ አድርጉ፣ ሰብስክራይብ አድርጉት፣ ለጓደኞቻችሁ ሼር አድርጉላቸው። ፓርት 2 ይዤ እከሰታለሁ።